ጋዜጠኛ ጀማል ካሹጊ ኢስታንቡል በሚገኘው የሳውዲ ቆንስላ የፍቺ ጉዳዩን ለማጠናቀቅ ገብቶ ያለመውጣቱ ዜና ከተሰማበት ዕለት ጀምሮ በቆንስላው ውስጥ ተገድሏል ቢባልም ሳውዲ አረቢያ ለሁለት ሳምንታት ጉዳዩን ስታስተባብል ቆይታለች። ይህንን ተከትሎም በርካታ ውግዘቶችን ስታስተናግድ ለቆየችው ሳውዲ አሜሪካ በአፋጣኝ የተጣራ መረጃ እንድታቀርብ ስትወተውታት ቆይታለች። ከጋዜጠኛው መሰወር ጋር ተያይዞም የእንግሊዙ የቨርጂን ግሩፕ ባለቤት ሪቻርድ ሪያድ በሚገኘው ስብሰባ እንደማይገኝ በመግለጽ የአንድ ቢሊዮን ዶላር ኢንቨስትመንቱን ማቋረጡን አስታውቋል። ከዚህ ሁሉ በኋላ ሳውዲ አረቢያ ጋዜጠኛ ጀማል ካሹጊ ኢስታንቡል በሚገኘው የሳውዲ አረቢያ ቆንስላ ተደብድቦ ተገድሏል ስትላምናለች። የሳውዲ መገናኛ ብዙሃንም በጋዜጠኛው አሟሟት ላይ የሚደረጉ ምርመራዎች እንደቀጠሉ ናቸው። እስካሁንም 18 በቆንስላው የሚሰሩ የሳውዲ ዜግነት ያላቸው ሰዎች በቁጥጥር ስር መዋላቸውን ዘግበዋል። صرح النائب العام بما يلي An admission the journalist is in fact dead and the Saudis killed him. የቱርክ መርማሪዎች የድምጽና የተንቀሳቃሽ ምስል መረጃ አግኝተናል ብለው እንዳስታወቁት ጋዜጠኛው ያልተገባ ምርመራ ሲደረግበት ህይወቱ ካለፈ በኋላ ሰውነቱ ተቆራርጦ በትንንሽ ሻንጣዎች ተደርጎ ከቆንስላው እንዲወጣ መደረጉን አስታውቀዋል። Turkish officials say they have evidence Khashoggi was tortured, killed and dismembered. ይህንን ተከትሎም የአሜሪካው ፕሬዚዳንት ዶናልድ ትራምፕ የምርመራው ጅማሮ መልካም መሆኑን አንስተዋል። የመጀመሪያ ሂደት ቢሆንም ትልቅ ስራ ነው። የጋዜጠኛውን አሟሟት በተመለከተ መረጃዎችን ለማሰባሰብ በርካታ ሰዎች ተሳታፊ ሆነዋል። መልካም ጅማሮ ነው። የጋዜጠኛው አስክሬን እስካሁን አለመገኘቱንም የቱርክ ባለስልጣናት አስታውቀዋል። የቱርኩ ፕሬዚዳንት ጣይብ ኤርዶጋን መንግስታቸው የጋዜጠኛውን መሞት የማጣራት ስራ ብቻ ሳይሆን ተጠያቂዎቹንም ለፍትህ የማቅረብ ግዴታም አለብን ብለዋል። ጋዜጠኛው በቆንስላው በመጣበት ዕለት የቱርክ ዜግነት ያላቸው የቆንስላው ሰራተኞች በስራ ገበታቸው እንዳይገኙ መደረጉንም ቱርክ ይፋ አድርጋለች። እነዚህ ሰራተኞችን ጠርቶ የማናገሩ ስራም እየተሰራ እንደሚገኝ ተገልጿል። ጉዳዩ ለምንና እንዴት ተፈጸመ የሚለውን የሚመረምር የተለያዩ አካላትን ያሰባሰበ ኮሚቴ በንጉስ ሰልማን መቋቋሙም ተገልጿል። ለንጉሳውያኑ ቤተሰቦች ቅርበት ያላቸው ምንጮች እንደገለጹት አልጋውራሹ መሐመድ ቢን ሰልማን ካላፊነታቸው ሊነሱ እንደሚችሉም ዘግበዋል።